ተማሪ ያገባል? አዎ አይደለም። አረ ልጅ 64 ነው 30 ምን 40 አንተ 40 ከብራዚል ከተማ ነው። አሁን አሁን ላይ ያወዳደረች ያለችው የት ሀገር ነው? ኳታር እንዲ የስፒድ ምን ሚለው ወርልድ ካፕ ሚለው እንግሊዝ ብራዚል Belgium Qatar It's the fur because Samina I'm going to go to the house. አይሰላም እንዴት ነህ? ፍቃደኛ ስለሆንክ አመሰግናለሁ። እኔም አመሰግናለሁ። እሺ ያለ ማንጫት አለ? አለ። የማን ደጋፊ ነህ? የብራዚል። ስለዚህ ብራዚል እንድታሸንፍ ነው የምትፈልገው ማለት ነው? አዎ። አሁን የምታወዳድረው ያለ ማንጫን ሀገር ማነች? ሰላም። ሰላም። ፍቃደኛ ስለሆንክ አመሰግናለሁ። ስለ አሁን ያለ ማንጫ ተጀምሯል፣ እየተጫወቱ እየተካሄደ ነው ያለው እና የምትወደውን ድሮም ይባላል የምትወደው ቲም የማን ደጋፊ ነው? በዚህኛ ያለው ማንጫ ብራዚል እና የሴኔጋል ደጋፊ። ኦኬ፣ ከሁለቱ አንዱ ምረጥ። አንድ ሴኔጋል። እሺ፣ ያሁኗ የዓለም ዋንጫ አዘጋጅ ሀገር ማነች? አመሰግናለሁ ፍቃደኛ ስለሆናችሁ። እሺ፣ የዓለም ዋንጫ ትከታተላላችሁ? እኔ ከታተላለሁ። እኔ አልከታተልም፣ ግን ትንሽ ትንሽ አያለሁ አልፎ አልፎ። ኦኬ። ያው እኔ ወንድ ልጅ አይደል? ባውን እኮ ሴትም እያየ ነው። አዎ፣ ባውን ጊዜ። አረ አብዛኛው ያለውንማ ሴቶች ያ የሁሉንም ስለሚያካትት ደግሞ ወንዶችም ላይ መስለኝ ወንዶች ያሉ። ኦኬ። እሺ፣ ያለም ዋንጫን አሁን የምታዘጋጀው ሀገር ማነች? ፍቃደኛ ስለሆናችሁ በጣም አመሰግናለሁ። እሺ፣ አሁን ያለም ዋንጫ እየተካሄደ ነው፣ ትከታተላላችሁ? በጣም ሳይሆን ትንሽ ትንሽ። እሺ፣ የማን ደጋፊ ናችሁ? እኔ ሴኔጋል ደጋፊ ነኝ። ኦኬ። አንተስ? አዎ፣ ሴኔጋል ደጋፊ። ሴኔጋል። እሺ፣ አንተስ? እኔ ሴኔጋል ነኝ። እሺ፣ ትንሽ ቀረብ በል ድምጹ እንዲሰማ። ሴኔጋል ነኝ። ኦኬ። አንተ? እኔ ሴኔጋል ነኝ። እሺ፣ አሁን የምታወዳድረው ሀገር ማነች? ቱርክ ነች። አይደለም፣ ሞክር። አሁን ያዘጋጀች እንትን የወደቀች ሀገር ለፍሽ አረ እኔ ስንተኛ ጊዜ አላውቅም፣ ግን ከቷር ከቷር ነው አገሩ ነው ካጨው። ኦኬ። ለስንተኛ ጊዜ እንደሆነ ታውቃለህ? 16 ኦኬ። ኳታር እንደ ይማ ኳታር። እሺ፣ ለስንተኛ ጊዜ ነው የምታዘጋጀው? ኖርማሊ እሱ አይደለችም። ያለ ማንጫ ለስንተኛ ጊዜ ነው የሚዘጋጀው? ሰማንያ ገባል። አዎ አይደለም። አረ ልጅ 64 ነው። 30 ምን 40 አንተ 40? እሺ፣ 40 እኔ እስከ 30 ባለው 30 ባለው አንተስ? እኔ ኢንጂነር አቀ 45 እንግሊዝ ከብራዚል ቀጥሎ እንግሊዝ። አሁን አሁን ላይ ያወዳደረች ያለችው የት ሀገር ነው? ኳታር። እንዲ ማን? ኳታር። ኳታር። ኦኬ። ሴኔጋል ጋር አይደለም። አሁን ያለ ማንጫ ኳታር። እሺ፣ አመሰግናለሁ። ኳታር። ኦኬ። ስለዚህ የሴኔጋል ደጋፊ ስለሆናችሁ ሴኔጋል እንዲያሸንፍ የምትፈልጉት ማለት ነው? አዎ። አንድ ላይ ነው። ልጁናን ሚሞሪ የሚሆን ዘፈኖች አሉ በተለያየ ሀገር ሲዘጋጅ ያለ ማንጫና የምትወዱትና የማትረሱት የሻኪራ ዘፈን ምን ሚለው? ወርልድ ካፕ ሚለው ሳሚና ሚና ትስማማለችን? በጣም ወደዋል። አመሰግ። እሺ፣ ልጁ ነን ወይ ደግሞ በጣም ሚሞሪ ይሆንብናል የዓለም ዋንጫ ዘፈን የሆነ ቫይቡ ልክ ሲጀመር እና የማትረሳው የዓለም ዋንጫ ዘፈን የለም? የአፍሪካ ዘፈን ነው እኮ። ምን የሚለው የማን? በጣም ብዙ አሉ ብዬ የሚለው አፍሪካ። እስኪ በድምፅ አንድ ላይ
ልጁነን ሚሞሪ የሚሆንብን ዘፈኖች አሉ በጣም ያለው ማንጫ በየሀገሩ ሲዘጋጅ እና ሞር ኢንተረስትድ የሆናችሁበት የምትወዱት በድምፅ የሻኪያ ሙደው የማን ነበረ? በዜማ ማለት ትችላለ? አይ ቆይ እሱ ልጁነን የምናስታውሰው ወይ ደግሞ ሚሞሪ ሆኖ የሚቀርብን ያለው ማንጫ ዘፈኖች አሉ በጣም ብዙ ያለው ማንጫ ዘፈኖች አሉና የምታስታውሱትና የምትወዱት? ሳውዝ አፍሪካ ያዘጋጀው ዋንጫ ነበር። ዘፈኑ አውቃለሁ ግን አዘፍንም ነኝ እኮ ምን የሚለው ነው ይጨርስላል። ሳሚና ኦኬ ሳሚና ሚና ኦ ኦ behind the scene my own sky yuli ምንም የግዴ ቃጫሉ ስለሰላቸው ስለአለማንጫና ስለኳስ ነገር ነው አሁን ላይ ስለአለው አፍጋኒስታን አልሰማሽም? በቃ ትልለ yeah